እላችኋለሁ ክርስቶስ ብሏልና መዝሙር በቅንፍ ከ31 ጀምሮ ከእግዚአብሔር በቀር አምላክ ማን ነው? ጥያቄ መልከቱ ከአምላካችን በቀር አምላክ ማን ነው? ኃይልን የሚያስታጥቀኝ መንገዴንም የሚያቃና እግሮችን እንደ በሆር እግሮች የሚያረታ በከረብቶችም ላይ የሚያቆመኝ እግዚአብሔር ነው። እጆቼን ሰልፍ ያስተምራል በክንዴም የናስ ቀስት ገትራለሁ። አሜን። እልልታ ለጌታ። ከ31 እስከ 34 ከእግዚአብሔር በቀር አምላክ ማን ነው? ሲያንድ ሰው እጆቹን አንስቶ ከእግዚአብሔር በቀር አምላክ ማን ነው ይበል። ይህን ስትናገሩ ትልቁም ነገር ያለው ትልቅ መገለጥ ያለው ቃል ነው። ጮክ ብላችሁ ከእግዚአብሔር በቀር አምላክ ማን ነው በሉ። ከእግዚአብሔር በቀር አምላክ ማን ነው በሉ። ጮክ በሉን። ከአምላካችንስ በስተቀር አምላክ ማን ነው በሉ። ማን ነው? ዳዊት ይህንን ቃል ሲጽፍ ጥያቄ ምልክት ነው ያደረገው። ማን ነው? እኛም ዛሬ እንጠይቃለን። ማን ነው? ማን ነው አምላክ? በምድር ላይ ከሰላሳ ምናምን ሺህ በላይ የሆኑ አምላክ ናቸው ተብለው የሚታወቁ ብዙ አማልክቶች አሉ በዓለም ላይ። የዓለምን እንኳን እንተው ብለን ወደ ሀገራችን ብንመለስ ብዙ አምላክ ነን የሚሉ አሉ። ዛሬም አንዳንዶቹን ከነዘራቸው ከሃስ ከፈይዘዋቸው በአመትና በወር ያስገበሯቸው አሁንም አሉ። በፍጹም ፍርሃት ውስጥ ከተዋቸው። በቅርቡ አንድ ታሪክ ሰማውኛ ምድር ላይ በጣም ትልቅ ባለጠጋ የሆነ ትልልቅ ሆቴሎች ያለው ሰው ታሞ በአውሮፓ ሀገር እየታከመ ነበር አሉ። በድብቅ ነው ግን የውስጥ አዋቂ እንደነገረኝ እንደ ማንኛውም ሰው ወደ መጸዳጃ ቤት ሲሄዱ መቆጣጠር ስለማይችሉ በትልቅ እገዛ ነው። ያንን ማስቆም ስላልቻለ ገንዘባቸው ማስቆም ስላልቻለ እዛ ህክምና ላይ እሱም አልተቻለም። አሁንም ህክምና ላይ ናቸው። አሁንም ቤት ውስጥ ናቸው። እኚህ ሰው ግን ስሰማ የሚያመልኩት አምላክ አለ። ያ አምላክ ወደ ሰሜኑ አካባቢ ሄደው ብዙ ሰዎች ሀብተ ለማፍራት ታላቅ ሰው ለመሆን የሚጠይቁበት ቦታ ነው አለ። በግልጽ ይሄ ነው ባይባል እና እዛ ቦታ ላይ ኪዳን ገብተዋል። የሀብታቸው ምንጭ፣ ምድር ላይ ከፍ የማለታቸው ምንጭ እዛ ጋር የተገናኙት ነገር ስለሆነ አንድ ሰው ሁልጊዜ ወንጌል ሊሰብክላቸው ወይም ሊነግራቸው ሲመጣ እግዚአብሔር የሁሉም አምላክ ነው፣ ሁሉንም ይሰማል፣ ሁሉንም ይሰማል ቶሎ ብለው ይዘጉብኛል። እና አንድ ቀን የሚያስፈራ ነገር አለ ብለው ሲመረምሩ ለካ እዛ ሀብት የሰጣቸው አንድ ኢንች ከኔ አምላክነት ውጪ ዞር ላለው ብትል አንተንም ዘርህንም በአንድ ቀን ነው ማጠፋው የሚል ኪዳን አስገብቷቸዋል። ሲጆቻችሁን አንሱ። ማይቻቲያቦሶፖ ከእግዚአብሔር በቀር አምላክ ማን ነው በሉ። ጮሆና አምላካችንስ በቀር አምላክ ማን ነው በሉ። ማን ነው? አሜን። ብዙዎች በምድር ላይ የሚታዩ ትላልቅ ሀብታሞች፣ በተለይ በተለይ እንደዚህ አይነት የጨለማ ልምምድ ያላቸው ሰዎች በሆነ ጊዜ ባዶ የነበሩ በአንድ ጊዜ ሀብታም ሆነው ለመገለጥ የፈለጉ በጥልቁ ዓለም ከሚሰራ ጠንቋይ ጋር ተገናኝተው ለአዱኛና ለሀብታም ራሳቸውን ሰጠው ልጆቻቸውንም ሸጠው ባለጠግነትን ወስደው እስካሁን እየተንበረከኩ እኩለ ሌሊት ላይ በበግ ፈርስ እየታጠቡ በወሰነ ጊዜ መጋረጃ እየተጋረደ ለሶስት ቀን ለአራት ቀን ቆዩ እየተባሉ እየሸተቱ እየተቀመጡ
ያኛውን ዓለም ተገናኝተውት እሱን በመፍራታቸው ምክንያት አምላክ ብለው በመቀበላቸው ምክንያት አሁንም ታስሯል። በዚህ ሰዓት አኖይንቲንግ ቲቪ ቻናል የምታዩ በዩቲዩብ በፌስቡክ በየትኛውም ዓለም ያላችሁ በዚህ ለምምድ ውስጥ ያላችሁ ከእግዚአብሔር በቀር አምላክ ማን ነው ይላል? ና ተፈታለ በኢየሱስም እግዚአብሔር አምላክ ከዚህ ነገር ነጻ ያወጣችኋል። መታደል ነው ወገኖቼ። አጠገባችሁ ያለውን ሰው ታድለሃል በሉት እስቲ ባካችሁ። አንተ እኮ በሉት እስቲ አተላም ማይቀባህን በሉት፣ ደምም ማታፈስለትን በሉት፣ እማትገብርለትን በሉት፣ ላንተ የሞተውን በሉት። ኢየሱስን እያመለክ ነው ያንተ አምላክ በሉ። የአማልክቶች ሁሉ አምላክ ነው። አሜን። እሱን ነው የምታመልከው። በዚህ ደስ የሚለው ሰው ልልታ ለጌታ ሲያንድ ሰው እንዴው በጣም ደስተኛ ነው። እኔ እግዚአብሔር የኔ አምላክ ከዛ ከፍ ሲል የኔ አባት በመሆኑ ደስ ይለኛል የሚል ሰው እጆቹን አንስቶ እግዚአብሔርን ከፍ በልልታ ዋው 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 ክብር ሁሉ ለጌታ ለኢየሱስ ይሁን። አሜን አሜን። ማን ነው ካንቺ አምላክ በቀር አምላክ? ማን ነው ካንተ አምላክ በቀር አምላክ? ወገኖቼ ስሙኝ፣ ማን ነው ከናንተ በቀር አምላክ ያለው? ኃያል አምላክ ያለው ማን ነው? ሲያንድ ሰው ማንም ይበል። እነግራችኋለሁ፣ ወሰን ጋላ አምላክ አይደለም፣ የራያው ጋላ አምላክ አይደለም፣ ወፌ አምላክ አይደለም፣ ጠቋራ አምላክ አይደለም፣ ሞሚናት አምላክ አይደለችም። በምድር ላይ የሚገበርላቸው ቅቤ የሚቀባላቸው ዛፍን ወይም ውሃን አምላክ አድርገው የቆጠሯቸው እነኛ ሁሉ አምላክ አይደሉም። እግዚአብሔር ብቻ በኢትዮጵያ ላይ በእኛ ላይ በሁሉ ላይ አምላክ ነው። ሌላ አምላክ የለም። እግዚአብሔር ብቻ የኛ አምላክ፣ የሰራዊት አምላክ፣ የአማልክቶች ሁሉ አምላክ እግዚአብሔር ብቻ። አሜን በሉ፣ አሜን በሉ። ዛሬ ለመላው ዓለም መልእክት አለኝ። ማን ነው አምላክ? ከእግዚአብሔር በቀር አምላክ ማን ነው? እስኪ አንድ ሰው ደስ ያለው ሰው ብድግ ብሎ ማንም ይበላ። ማን አለ? እስያ ማን አለ? በዚህ ደስ ያለው ሰው አምላክህ ሰማይን መቀመጫ ምድርን መቆሚያ ያረገ የአማልክቶች ሁሉ አምላክ ቅዱስ እግዚአብሔር በመሆኑ ደስ ያለው ሰው ለእግዚአብሔር እልልታና ጭብጨባ ያምጣ። ክብር ይገባዋል፣ ክብር ይገባዋል። የታደገን ያዳነን በቅዱስ አጠራር የጠራን እግዚአብሔር የተባረከ ይሆን። አምላክ ማን ነው? አምላክሽ ማን ነው? አምላካችሁ ማን ነው? የኛ አምላክ ማን ነው? አሜን፣ እግዚአብሔር ነው። ክብር ለኢየሱስ ይሁን። አሜን አሜን። እኛ ካለ እግዚአብሔር በቀር አምላክ አናውቅም፣ ማንንም አናመልክም፣ እግዚአብሔርን ብቻ እናመልካለን። ስለዚህ ዳዊት እንደዚህ አለ፣ እኔና ቤቴ ግን እግዚአብሔርን እናመልካለን። እስኪ አንድ ሰው እጆቹን አንስቶ እኔና ቤቴ ግን ይበል ባካል፣ እግዚአብሔርን ብቻ እናመልካለን። አሜን። አየህ፣ አንተ ብቻ አይደለም፣ አንተም ቤትህም ጠቋርን አታመልኩም፣ ቃልቻን አታመልኩም፣ ወፌን አታመልኩም፣ የሚቀባውን አታመልኩም፣ የሚፈሰውን ውሃ አታመልኩም። አንተና ቤትህ እግዚአብሔር ብቻ ታመልኩታላችሁ። አሜን። እልልታ ለኢየሱስ ክርስቶስ ይሁን። ማን ነው አምላክ? እግዚአብሔር ብቻ፣ እግዚአብሔር ብቻ፣ እግዚአብሔር ብቻ። ስለዚህ አምላክ ከሆነ የሚያደርገውን ነገር ደግሞ በዝርዝር ያስቀምጣል። ዛሬ በእርግጥ እግዚአብሔር አምላኬ ነው ያላችሁ፣ አሁን የምዘረዝረው ሁሉ በላያችሁ ላይ ይቀመጣል ዛሬ። አሜን ካላችሁ አሜን በሉ። የሚያምን ሰው አሜን ይበለኛ። ቁጥር 32 ላይ እንዲህ ይላል፣ ኃይልን የሚያስታጥቀኝ ጃዳቡ ጋሊ ባሪዲያም። አንድ ሰው ስለ ኃይል አልገባውም። ስለ ኃይል የገባው ሰው እስቲ ኃይል ይበል። ጮክ በሉና ኃይል በሉ። ኃይልን
የሚያስተጥቀኝ ሲታላቅ መሆን የሚፈልጋል እዚህ ውስጥ ነው ይፈልጋለሁ እንዴ ታላቅ መሆን የሚፈልግ ወገኖቼ ታላቅ ለመሆን ኃይል ያስፈልጋል እግዚአብሔር ቃል ሲናገር አንተም ይላል በዜና መጽሐፍ ላይ ታላቅ ለማድረግ ለሁሉ ኃይልን ተሰጣለ ይላል who need to be on a higher place man no talak mon imfelg bekofferkaw besarahu sra adellem god can make you egziaber yisarashal endezi yemiamna lezi ust egziaber rasu talak yaragal lesu min yasfelgal kalken hayl talatochin lememtat min yasfelgal የጠላቶቻችሁን መንገድ የጠላቶቻችሁን ስራ ለማፍረስ ምን ያስፈልጋል? ምን ያስፈልጋል? ኃይል የሌለው ጠላቱን መስበር አይችልም። ግን የመጀመሪያው ኃይልን የሚያስታጥቅ የሚሰጣል የሚያስታጥቅ ኃይል ሲሰጥህና ስትታጠቀው የተለያየ ነው። አሜን። አሜን። አንድ ሰው ጮሆ ታጠቃለሁ ዛሬ በሉ ኃይል ታጠቅ ማለት ጦረኛ ሆንክ ማለት ነው ኃይል አለ ማለት ግን ኃይል አለ ማለት ነው ግን ስትታጠቅና ሲኖር የተለያየ ነው እግዚአብሔር አምላክን በቃሉ ሲናገር በርግጥ እግዚአብሔር አምላኬ ነው ያላችሁ እጃችሁን አሳዩ ኃይል ትታጠቃላችሁ ዛሬ ምክንያቱም the one who gives you a power ብቻኛው ኃይል የሚያስታጥቀው አምላክ እግዚአብሔር ብቻ ነው ሀብታም ለመሆን የሚፈልግ ሰው አለ እዚህ ውስጥ ባለ ጠጋ ለምን ድህነት ምን ያረጋል ምን ያረጋል ምን በረከት ነው ምን ያረጋል ወጋውት ከላያችሁ ላይ ሰበርኩት ከላያችሁ ላይ poverty is a disease ራሱ ድህነት በሽታ ነው ራሱ አንድ ሰው ጮሆ ባለ ጠጋ መሆን ፈልጋለሁ ይበል ባለ ጠጋ ለመሆን የሚያስችል ኃይል ያለ ባዳጂና ጎላቫራ ሳፒያ ራዲያም እግዚአብሔር አምላክ ያንን ኃይል በእያንዳንዳችሁ ላይ ዛሬ ያመጣል። በምድር ላይ መሆን ያልቻሉ ሰዎችን አይታችሁ ከሆነ መሆን ወደ መቻል ማደግ ከፈለጋችሁ ከነኛ የተለያችሁ እንድትሆኑ ካሰባችሁ አንድ ነገር ነው የምትፈልጉት ኃይል። የኃይል ጥረት ያለባችሁ ይወላችሁ ባለጠጋ ለመሆን ኃይል ያጣችሁ የሆነ ስኬት ለማግኘት የሆነ ስራ ለማስጨረስ ለማስፈጸም የሆነ ውል ለማስፈጸም የሆነ ነገር እጅ እንዲገባ ፈልገ አቅም አጥሮ ከሆነ you need power from heaven ከሰማይ ኃይል ያስፈልጋል እግዚአብሔርም ደግሞ አንተ በርግጥ እርሱን ሾመው ከሆነ ያንተ አምላክ ዳጎን አይደለም ያንተ አምላክ ዑቃቢ አይደለም ያንቺ አምላክ ይሄኛው ዛ የተጣለው ብዙዎችን ያንበረከከዋል የኔ አምላክ እግዚአብሔር ነው ካልከ he is the one who gives you hallelujah እግዚአብሔር አምላክ እንደዚህ ይላል ኃይል የሚያስታጥቀኝ ቻታካፓያ ማሳ አንድ ሶስቲ ኃይል የሚያስታጥቀኝ ይበል ለጸሎት የሚሆን ኃይል አለ የጠላቶችን ስራ ለማፍረስ የሚሆን ኃይል አለ የተዘጋ ደጅ ለመክፈት የሚሆን ኃይል አለ የጠላቶችን ትብታብ ከላይ ለማቃጠል የሚሆን ኃይል አለ ታላቅ ለመሆን ኃይል አለ በሮችን ለማስከፈት ኃይል አለ ያንተን ዳይሜንሽን ለመቀየር ኃይል ያስፈልጋል የሚቀይር ኃይል አለ ያንቺን ዴስቲኒ ያንተን ፍጻሜ ለማስተካከል የሚችል ኃይል አለ በእያንዳንዱ ስኬትና አስፈላጊ ነገሮች ላይ ሁሉ የሚያስፈልግ ኃይል አለ እሱ ኃይል የት ነው ካልከኝ ኦልማይቲው ጋር ይሁሉን ቻዩ ጋር እግዚአብሔር ጋር አምላክ ጋር ነው ያለ ኃይልን የሚያስታጥቀኝ አጠገብ ያለውን ሰው ዛሬ እግዚአብሔር ኃይል ያስታጥቀበሉት ባርኩት በዚህ ባርኩት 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 እግዚአብሔር ዛሬ ኃይል ያስታጥቀበሉት ከገባህበት ወጥመድ የሚያወጣ ኃይል ያስታጥቀበሉት እግዚአብሔር ኃይል ያስታጥቀሻ አሜን አንድ ሰው ጮህ ተቀብያለሁ በሉ ባካችሁ ኃይልን የሚያስታጥቀኛልና መንገዴንም የሚያቃና
ስንቶቻችሁ የጀመራችሁት ጉዞ ተበላሽቶባችሁ ፓራላይዝ ሆናችሁ ተቀምጣችኋል? መንገዶች ይበላሻሉ ታቃላችሁ። አንዳንድ መንገዶች ካልተስተካከሉ ከፊታችሁ ያሉት ፍጻሜዎቻችሁ እየተበላሹ ይመጣሉ። ወዛችሁ እየጠፋ ይመጣል። አቅማችሁ እየደከመ ይመጣል። ተስፋችሁ እየጨለመ ይመጣል። መንገድ መቃናት አለበት። የሚገርመው ነገር he is the one ራሱ እግዚአብሔር ካልሆነ ማንንም አይሰራው። ስንቶቻችሁ ለነገ ግባላችሁ ነገ ላይ የምትፈልጉት ከዚህ ቀን ጀምሮ እንዲሆንልኝ የምፈልገው ነገር አለ ነገ ላይ ተነጎደ ላይ እዚ ላይ እዚኛው አመት ላይ እዛኛው አመት ላይ የምትሏላችሁ ስንቶቻችሁ እግዚአብሔር ያየ ነው? ጆቻችሁን አሳዩኝ። የእግዚአብሔር ልጅ ኢየሱስ መንገዴን ምን ይል የሚያቃና አያችሁ፣ መንገዴ የተቃና እንዲሆን ያሰብከው ነገር እንዲሳካል የሚያደርግ ኃይል አለ። እሱንም ያረጋው እግዚአብሔር ነው። ዛሬ ሄ እግዚአብሔር ለያንዳንዳችሁ ከሰማይ ኃይል ይሰጣል። ከሰማይ ኃይል ትቀበላላችሁ። ይሄ ኃይል ሲመጣ መንገዳችሁ ይቃናላችኋል። ጠላቶቻችሁ አይናቸው ያየ መንገድሽ ይቃናልሻል። መንገድ ይቃናልሃል። የስኬት መንገድ፣ የብልጽግና መንገድ፣ የክብር መንገድ፣ የስኬት መንገድ፣ አቤት አቤት አቤት፣ የታላቅነት መንገድ፣ የትዳር መንገድ፣ ሀብታም የመሆን መንገድ፣ ብዙ መንገዶች አሉ። እነኛ መንገዶች በኢየሱስም መቃናት ይጀምራሉ። ኃይልን የሚያስታጥቀኝ መንገዶችን የሚያቃና ቻታ ባጋራ ባጋባዲያ። ዛሬ እጆቻችሁን አንሶ አምላኬ እግዚአብሔር ነው በሉ። ከሱ በቀር አምላክ አላውቅም በሉ። ስለዚህ ኃይል እቀበላለሁ በሉ። መንገዴ ይቃናልኛል በሉ። አሜን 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 አሜን። ና እግዚአብሔር አምላክ ከሆነ ሌላው ሁለተኛው ትርፍ ምንድነው ካልከኝ፣ እግሮችን እንደ በሆር እግሮች የሚያረታ በኮረብቶችም የሚያቆመኝ ጃዲቬኒውክ ላፕሪካ ባዲያማስ። ኮረብታ አስቸጋሪ ነው። ቆንጥጦ መያዝ የሚያስችል መቼም ተፈጥሮ የለንም። አንዳንዴ ኮረብታ አስቸጋሪ ነው። ቀጥ ባለ መንገድ ሄዳችሁ ማግኘት የሚገባችሁ ነገርና በኮረብታ ላይ ሄዳችሁ ማግኘት የሚገባችሁ ነገር ቢኖር በኮረብታ ላይ ስትሄዱ ሳለ ቀጥ ባለ መንገድ የሚሄድ ሰው 10 እጥፍ ይቀድማቸዋል። ኮረብታ የሰፈሪንግ ምሳሌ ነው፣ የስቃይ ምሳሌ ነው። ኮረብታ ነገሮች እንዳይሳኩ የሚያደርግ መንገድ ምሳሌ ነው። ብዙዎቻችሁ አንዳንዶቹ ዛሬ ተነስተው የሆነ የሚፈልጉትን ነገር ወዲያው ሲያገኙ፣ አንዳንዶቻችሁ ስለማግኘት 10 አመት 20 አመት ያስቆያቸዋል። ለምን? የእናንተ መንገድ ኮረብታ ነው። እግዚአብሔር ግን ለኮረብታም መፍትሄ አለው። አሜን። ማን ነው የሚሰማኝ ሰው እዚህ ውስጥ? ለኮረብታ መንገድም መፍትሄ አለው። እግሮቻችሁን እንደ በሆር እግሮች ያድርግና ኮረብታ ላይ መሄድ የምትችሉበትን መለኮታ ያቀም ተቀብላችሁ በማዶ መንገድ ላይ ከመሄዱ በላይ ፈጣን ብላችሁ የምትሄዱበትን አቀም ከእግዚአብሔር ትቀበላላችሁ። ለዚህ ነው እግዚአብሔር ቃል ሲናገር እግዚአብሔር በውሃ ውስጥ መንገድ አለው፣ በእሳት ውስጥ መንገድ አለው፣ በኮረብታም ውስጥ መንገድ አለው። አንድ ሰው አሜን ይበል። መንገዱ ምንም ይሆን የሚሰጥ ኃይል የሚያስታጥቀ እርሱ እግዚአብሔር ያንተ አምላክ ከሆነ ነገሩ በፍጥነት እጆችሽ ላይ ይገባል፣ ይሳካላችኋል። አንድ ሰው ጮሆ አምላክ አለኝ ይበል። አቤት ኢየሱስ፣ እጆቻችሁን አንሱ እስቲ። ዘማሪው ሲዘምር እንደዚህ መታመኛዬ ቸሩ ጌታዬ ነገን አልፈራ ምን ይሆን ብዬ ምን ይሆን ብዬ እታመንሃለሁ የኔ ጌታ። መዝሙሩ ራሱ መንፈስ አለበት። በእግዚአብሔር ታመናችሁ አምላክ አለኝ ያላችሁ ተቀበሉ። ኃይል ይገባባችኋል ዛሬ። የእግዚአብሔር ኃይል በላያችሁ ላይ ይመጣል። የእግዚአብሔር ኃይል ያገኛችኋል። እግዚአብሔር አምላክ ነገሮችን ያሳካላችኋል። የጌታ መንፈስ በላይ ላይ ነው የሚል ሰው ዘሎ ታንክ ዩ ጂሰስ። አይ ሪሊ ፊል ዘ ፓወር ኦፍ ጋድ። የእግዚአብሔርን ኃይል በኢየሱስ ስም አሜን አሜን በሉ ባካችሁ። የሚያምን ሰው ጮፎ አሜን ይበል። የሚያምን ሰው ጮፎ አሜን ይበል።
የሚያምን ሰው ጮሆ አሜን ይበል። ደስ ያለው ሰው ጮሆ አሜን። ኃይልን የሚያስታጥቀኝ መንገዴንም የሚያቃና እግሮቼን እንደ ቦሪ እግሮች የሚያረታ በኮረብቶችም ላይ የሚያስከደኝ አለና ጮክ በሉና እግዚአብሔር ነው በሉ። ድገሙ እንደገና ድገሙ እንደገና ጮክ ብላችሁ ድገሙ እንደገና ድገሙ እንደገና። ማን ነው ማን ነው? እልልታ ያለው ሰው ፈልጋለሁ። ዘማሪው ሲዘምር እንደዚህ አለ፣ እግዚአብሔር ነው ብርቱና ኃያል፣ እግዚአብሔር ነው በሰልፍ ኃያል፣ እግዚአብሔር ነው ብርቱና ኃያል። ቾቻችሁን አንሱ። እግዚአብሔር ነው፣ እግዚአብሔር ነው በሰልፍ ኃያል፣ እግዚአብሔር ነው ብርቱና ኃያል፣ እግዚአብሔር ነው ብርቱና ኃያል፣ እግዚአብሔር ነው በሰልፍ ኃያ፣ እግዚአብሔር ነው ብርቱና ኃያ። ኃይልን የሚያስታጥቀኝ ኃይልን የሚያስታጥቀኝ መንገዴን የሚያቃና እግሮቼን እንደ ቦር እግሮች የሚያረታ በኮረብታ ላይ የሚያስከደኝ ማን ነው? ማን ነው? አረ ማን ነው? አንድ ሰው ይጩህና እግዚአብሔር ነው። እግዚአብሔር ነው ብርቱና ኃያ፣ እግዚአብሔር ነው በሰልፍ ኃያ፣ እግዚአብሔር ነው ብርቱና ኃያ፣ እግዚአብሔር ነው ብርቱና ኃያ፣ እግዚአብሔር ነው በሰልፍ ኃያ፣ እግዚአብሔር ነው ብርቱና ኃያ። እስቲ ለእግዚአብሔር ለአምላካችን እልልታ አምጡ። እልልታ፣ ጭብጨባ፣ ክብር፣ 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 ክብር ለንጉሱ ለአምላካችን ለእግዚአብሔር። አቤት ለጌታ ከፍ አርጉት ባካችሁ። አጠገባችሁ ያለውን ሰው ዛሬ በሉት ኃይል ይሆንልሃል። አምላክ አለህ አይደል በሉት። አምላክህ እግዚአብሔር ነው አይደል በሉት። በቃ በሉት ኃይል ኃይል ትቀበላለህ። አሜን አላላችሁ? ቹ ማቲኬዞ ቮግሎ ብሮዲያ። ሶስተኛው እጆቼን ሰልፍ ያስተምራል። በክንዴም የናስ ቀስት እገትራለሁ። እጆቼን ምን ያስተምራል? ሰልፍ ታቃላችሁ። ሰልፍ ማለት ዋር ጦርነት ማለት ነው። ብዙ ሰው እግዚአብሔር አምላክ የሰላም አምላክ ብቻ ይመስለዋል። እግዚአብሔር ናቆ እግዚአብሔር ዋሪየር ነው። እግዚአብሔር ጦረኛ ነው። እየነገርኩ ነው። አንድ አሜን አሜን የሚለኝ ሰው ካለ ይገረኝ። የእግዚአብሔር የመጀመሪያ ስሙ ምን እንደሆነ ታውቃለህ? የሰራዊት አምላክ ሲበሉት። ሰራዊት ምንድን ነው? ወታደር ነው። አሜን። ወታደር ነው። ሰራዊት ምንድን ነው? ዋና ስራ ምንድን ነው? ጦረኛ መሆን አይደለም ወይ? ዋነኛው ስራ ምንድን ነው? መዋጋት። ልክ ነኝ? ምንድን ነው ዋና ስራው? ኦኬ። እጆቼን ምን ያስተምራል? ሰልፍ ያስተምራል። ምኖቼን? ሰልፍ ያልተማረ እጅ ወይም ጦርነት ያልተማረ እጅ ሰይፍ መያዝ አይችልም። ቀስት መወርወር አይችልም። ጦር መወርወር አይችልም። ባዶ ነው። የሚገርመው ነገር ጦርም
سيفم يتنيونم يتقر مساري على مياز يتقر استماريوش كم يستمروت بلاي اكزيابير أملاك اني راسي جاتا ياساك اندسو عمين على العالم سنتو تشاتشو تلات اندالاتشو تامن اللاتشو يلي اللاتشو كونا جاتشو نانسو اور دورة تاج ياللاتشو كونا بچا تلات ياللاتشو جاتشو نانسو كتلات غار من تلال تو وقال وقعون مياستمرو مانو على اكزيابر يتلاتو چين كستي يسبرك يتلاتوچن ادراشا سترونگ هولد مشيغاچون يافرزك بتلاتوچن راس لاي مقوم كفلك بدقبلنا سلف ياستماري اغزابير نوبل اغزابير املاك زاري سلف ياستمرشا سلف ياستمرال زاري بزي بسلف دغمو حيالو اغزابير املاك زاري انتن بتلاتوچ لاي بالدلي يارغال عند سو امين يبل باكاچو يقولاتشو سلف سيطان بزوغزي ياسنسال بمسرا بيت ياسنسال بغور بيت ياسنسال من تناغرو باكاچو من ياسنسال اكبابي هولو يطال اكبابي هولو ينسى الغتماچوهم سو هولو يالو هونا نغر قطلو قطلو اجل اج تيايزو انانتن بيتش ياسقربت زمن يلم سو من يبالال مسلاچو سلف يبال እግዚአብሔር አምላክ ደግሞ የሰልፈኞችን ሰልፍ የሚበትን ቅባት ላያችሁ ላይ አመጣ። ምን ነው አሜን በትል? አሜን። ምን ነው አሜን በትይ? አሜን። አሁን በእግዚአብሔር ፊት ዛሬ ማለዳ እኔና እግዚአብሔር ሴት ሃኒ ቆንጆ አሚስቴ cuts a lot cut ah man no okay cuts a lot መሰወ ላይ ከተነሳን በኋላ አንድ ምስክርነት ነገረችኝ አንድኛ ጋራ አሲስት ምታረገን እታለችና ትምርት ቤት ውስጥ እየተማርኩኝ አለች ምክንያቱም ቀን እየሰራች ማታ ነው የምትማረው ትምርት ቤት ውስጥ እየተማርኩኝ አንድ እህት እንዲስ እናውራ ዛቃቸዋለሁ ያ ኦ እግዚአብሔር ሰዎች በጣም ወዳቸው በቃ ታድለሻል ከነሱ ጋር ምን አለኝ ያለች እንደዚህ ያለችኝ ሌላኛዋ ናቃቸዋል ይሄ የነቢያት ፎቢያ ያለበት ግሩፕ ውስጥ ነች መሰለኝ ምናምን ብላ ያው እንግዲህ የተለመደ የጭቃ ጅራፋቸውን ማነሳሳት ጀመሩ አለች ከዛ ኖ አንቺ እንደምትያቸው አይነት የእግዚአብሔር ነቢያቶች አይደሉም የነሱ ይለያል አልኳለች አ ብላ መሳደብ ጀመረችው አታቀንም ጨብጠናታ እናቀም ምናልባት እሷ አታቀን ይሆናል እነተም እኛ እንለያለን አሜን እና ማርክስ ጀመር ጭራሽ እኔ የምናገረው ነገር በጣም ስላስከፋት እኔን አንቺንማ ከዚህ ትምርት ቤት ትነቀያለሽ አለችኛል በጣም ተናዳለ ምንም ግን እንዴ ዝም ብላ እና የቁጣው አለክ ገረመኛለች ያው እንግዲህ የነቢያት ቅባት በኔም አለ ወደ ራስሽ መለስኩ አልኳለች እሷ ደግሞ ከዛስ next day ያናቀ next day በሚቀጥለው ቀን ለክፍሉ ሁሉ ተረገረ ምን በከባድ ጽኑ ህመም ውስጥ ላለች ደውላ ከዚህ በኋላ መምጣት አልችልም ብላ አለች አሉ የት ትምርት ቤት ያን ጊዜ እግዚአብሔር አላወቅሻቸውም ስሜ አለ አልሰማም አለች ጭራሽ ስታሟርት ሟርቱን ቱር ዘ ሪቨርስ አዞረቹ ስታዞሮ ከባድ ሾተል ነበርና ለዋላይ ገብቶ ኖሯል አሁን ነፍስጪ ነፍስ ግቢ ነው አለች ስሙኝ ልንገራችሁ እግዚአብሔር አምላክ ይባረክ አሜን
God is a God of warrior. Egziabher yetorenyoch amlak no. Jochachu endezi balusti. Tat ichi tat ichi this is a finger of the prophetic. Yenebiat tat nichi yazu endezi. Zari I prophesy. በእናንተ ላይ ገብቷችሁም ሳይገባችሁም አውቃችሁም ሳታቁ በሌላችሁበት የተሟረተው ሟርት ሪቨርስ አረኩታው ዞረ ቱ ዘ ሪቨርስ ሪቨርስ ዞረ ያው እግዚአብሔር መስከረ ነው አንዳንዶቻችሁ መስከረነት በዚህ ሳምንት ውስጥ ተሰማላችሁ በዚህ ሳምንት ውስጥ ሰምተኛል ወይ ሰምተሻል ወይ በዚህ ሳምንት ውስጥ ሃሌሉያ there is a special anointing here ያድናል ጌታ ስሙኝ አምላካችሁ ማን ነው አምላካችሁ እግዚአብሔር ከሆነ አንቺን መንካት በጣም ከባድ ነው አመነችኝ የሚያምን ሰው አለ ወይ እዚህ ውስጥ ማን ነው አምላካችሁ እንግዲያውስ አንተን መንካት ከባድ ነው ከባድ ቅባት እዚህ አለ ይሞክር ይሞክር ሪቨርስ ይሆናል እጆቼን ሰልፍ ያስተምራል እንደዚህ ብለሃል አይደለም ይሄ እግዚአብሔር ጣት ነው አይ ሪቨርስ የተነገረውን ሟርት አዞርኩት ወደ መጣበት መለስኩት ተመልሷል ምሆነውን ታያለ ሃሌሉያ አአ እጆቼን ሰልፍ ያስተምራል እንጤ ጨምደድ ብሎ ዝም ብሎ እሚል አይደለም you are a warrior you walker አንድ ሰው አሜን ጫታኪ አሶፕሮዲያ አንተ ጣላቴ በሉ በኔ ያለውን አታቀምና ተጠንቀቅ የነቢያት ቅባት ከሚሰራቸው አንድ የመጨረሻ አደገኛ ነገር የሚገርመኝ ይሄ ነው ዳዊት ነብይ ነው ሁላችሁም እንደምታውቁት እግዚአብሔር ግን ባሪያ ዳዊትን አገኘውት በቅዱስም ቅባት ቀባውት ካለ በኋላ ወደ መጨረሻ ላይ ሁሉንም ቀኝ ትረዳዋለች ግንዴ ታግዘዋለች ያመጻ ልጅ መከራ የጨምርበትም ጠላት በርሶ አይጠቀምም ይያለ ይቀጥልና የሚጠሉትን አዋርዳቸዋለሁ ይላል ስሚኝ ማን ነው አምላክሽ ወንድሜ ማን ነው አምላክ ንገረኝ አምላካችሁ ማን ነው ኦኬ እውነተኛ የእግዚአብሔር አምላክነት በሕይወታችሁ ካለ ቅባት አለ እግዚአብሔር በላያችሁ ላይ ከቀባ አይደለም አይቷችሁ የሚያቃችሁ የማያቃችሁ እንኳን በማይታወቅ ቦታ እናንተን መጥላት አይችልም ከጠላችሁ ይዋረዳል ስለዚህ እናንተን ከመውደድ በቀር ምርጫ ጣላቴ ሆይ በሉ ኤ ጣላቴ ሆይ በሉ ዋ አጠገብሽ ያለውን ሰው ደዝል ጣላትሽ አንቺን ከመውደድ ውጪ ምርጫ የለውም በሉ There is an anointing in a bouncing anointing mibalal tamalso mimata bouncing takallachu woda amarinya sitorogom yeminetr malatno endezi iza minetr neger twas taragaw meret nektu wedet no iyandandachu amlakachu manno egziaber amlakachu kohone ye bouncing anointing layachu layallo
እናንተ ባላወቃችሁበት የሆነ ቦታ ሆናችሁ የማታወቅ ቦታ ሆናችሁ እናንተ ላይ የሚወረወረው ፍላጻ ባውንስ ነው የሚያደርገው ቷ ብሎ ተመልሶ ራሱን ሰውየው ራሱን የላከው ጆቻችሁን አንሶ በኔ ላይ ያለው በሉ ባውንስ የሚያደርግ ቅባት ነው በኔ ላይ ያለው ነጥሮ የሚመለስ ቅባት ነው ጠላቴ ሆይ ዋ ጂቫዶ ወያ ሰማሃዲላ ነው ራባጋዲያማስ አሜን አጠገብሽ ያለውን ሰው አንቺ ቀላል ሰው አይደለሽም ባያት ስሚኝ ግድ የለሽም አንተ ቀላል ሰው አይደለህም ብለው አምላካችሁ ማን ነው? እጆቼን ሰልፍ ያስተማረ እጆቼን ሰልፍ ያስተምራል በክንዴም የናስ ቀስት ገትራለዋል የናስ ቀስት በነገራችን ላይ ከብረት ይለያል ብረት የሚመታው ነገር ጠንካራ ከሆነ እንክት ነው የሚለው ይሰበራል ነሐስ ከሆነ ግን ጠንካራ ነገር የመብሳት አቅም አለው ስለዚህ ብዙ ጊዜ በብረት ሳይሆን በናስ ነው የሚሰራው ጠንከር እንዲል ከተፈለገ በዛ ቀስ ተወግቶ የሞቱ ብዙ ነገስታት አሉ መጽሐፍ ሲናገር ተወጉ ይልና ስቡም በጀርባቸው ወጣ ይላል በክንዴም የናስ ቀስት ገትራለሁ ተራ አይደለም አንዴ ወጋው ካልክ ቁጭ ነው የሚያረጋው አንሳ አንዴ እጆችን አንሳ ማን ነው ዛሬ ኤግዛምፕል ማዳቪያ ኮታራባ ያሳማዲያ ከወጋ ወጋ ነው አንድ ሰው ጮሆ ወጋው ይላል አሃ ዲጋሞ ሲባከ ዲጋሚዋ አምላኩ እግዚአብሔር ሆነ ማጃቪያ ሮሶ ፖሮዲያማ አምላክ ማን ነው? ያንቺ አምላክ ማን ነው? ያንተ አምላክ ማን ነው? ጆቻችሁን አንሶ እግዚአብሔር አምላኬ ነው በሉ። አሹ በሉ። እግዚአብሔር ነው ብርቱና ኃያ እግዚአብሔር ነው በሰልፋያ እግዚአብሔር ነው ብርቱና ኃያ እግዚአብሔር ነው ብርቱና ኃያ እግዚአብሔር ነው በሰልፋያ እግዚአብሔር ነው ብርቱና ኃያ በቃ እንደዚህ ያልሽ ሰሞኑን ምን አካሽላሉ አሁን ይሄን መዝሙር ዘምር ሄደሽ ሽንካታሽ እግዚአብሔር ሰሞኑን ምን ነው ይሄ መዝሙር አው እንደዚህ ነኝ እኔ ምን ችግር አለ እግዚአብሔር ይያልሽ ማጃዱ ይዳክላ ፕሮዲ በመንድ ነው ሃያልነቱ በሰልፍ የተሰለፉባችሁ ይበተናሉ በየትኛው ማቅጣጫ የተሰለፉባችሁ ይበተናሉ በስራችሁ በንግዳችሁ በመንገዳችሁ በሩጫችሁ በጤናችሁ በስኬታችሁ ላይ የተሰለፉ ጠላቶች ይበተናሉ እግዚአብሔር በሰልፍ ኃያል ነው ይበተናሉ የእግዚአብሔር ክብር በላያችሁ ላይ የመጣ ነው አንዳንዶቻችሁ አሜን በሉ ባካችሁ ዋይ ታሩቫኒ ሴከሬቮ ሺካታፋራ ባዲያማ ቾቻችሁ ናንሶ አባቴ ሆይ በሉ አቅሜን ስላሳየኸኝ አመሰግናለሁ አባቴ ሆይ በሉ ጉልበቴን ስላሳየኸኝ አመሰግናለሁ እግዚአብሔር አምላኬ ሆይ በሉ ከኔ ጋር ስለሆንክ አመሰግናለሁ እግዚአብሔር ሆይ በሉ ከኔ ጋር ስላለ አመሰግናለሁ አሜን እልልታ
አሹ በሉ ሰቴቬሪ ያሰማ። ዛሬ ብዙዎቻችሁ እዚ ቆማችሁ እዛ ስራ እየተሰራ ነው። Thank you Jesus. Thank you Jesus. ዛሬ ብዙዎቻችሁ እዚ ሆናችሁ መንደራችሁ ላይ ከተማችሁ ላይ ሰፈራችሁ ላይ ስራ እየተሰራ ነው። የሆነ ስራ ተጀምሯል። አንተ ስራ ተጀምሯል። አንቺ የጠንቋዮች ጥንቆላና የደጋሚዎች ድግምት ጉዱ ፈላበት። አሜን አትም ወይ? ያስማተኞችና የመተተኞች የሟርተኞችና የሞራ ገላጮች የጥላ ወጊዎችና የክፉ መናፍስት ነጂዎች ላኪዎች አደጋ ውስጥ ናቸው አሉ። አደጋ ላይ ናቸው። ለቤተሰቦቻችሁ ታዳጊ ትሆናላችሁ። የዘራችሁን ቀንበር ትሰብራላችሁ። ዘሮቻችሁ በእናንተ ያመልጣሉ። ምድሪቱ በእናንተ ታመልጣለች። በኢየሱስ ስም ተቀበሉና ውሰዱ። አሜን። ጀቬገንደር ባስቲል ቫናጋሪያ ዳሙሳ የሆነ ነገር አለ። I feel like I'm standing on the cloud. የሆነ ደመና ውስጥ እንደቆምኩ ይሰማኛል። I don't know how much ማን እንደዚህ እንደሆነ አላቀም፣ ግን I feel እግሮቼ ደመና ውስጥ እንዳሉ ይሰማኛል። የእግዚአብሔር ክብር ገብቷል። አንድ ሰው አሜን ይበል። የጠላቶቻችሁ ቅርፊት አሁን ይወደቅ ይጀምራል። የጠላቶቻችሁ ተግዳሮት መፍረስ ይጀምራል። የጠላቶቻችሁ ሟርት መቃጠል ይጀምራል። የደጋሚዎች ድግምት መና መቅረት ይጀምራል። እግዚአብሔር አምላክ ታላቅ ነገር ማረግ ይጀምራል። አረ አንድ ሰው አሜን። ኤ ታንክ ዩ ጂሰስ። ሲያንድ ሰው ጮሆ እግዚአብሔር አምላኬ ነው ይበሉ። እግዚአብሔር አምላኬ ነው ይበሉ። እግዚአብሔር አምላኬ ነው። ከርሱ በቀር አምላክ ማን ነው? አሳዩኝ። ማን ነው በሉ ባከ። ማን ነው? አዋጅ አዋጅ አዋጅ። ለጎረቤቶች የሚነገር አዋጅ፣ ለስራ ባልደረቦች የሚነገር አዋጅ፣ ለከተማ የሚነገር አዋጅ፣ ለሀገር የሚነገር አዋጅ አለን። ለዓለም ሁሉ የሚነገር አዋጅ አለን። ከእግዚአብሔር በቀር አምላክ ከአምላካችን በቀር አምላክ ግሎሪ እሱ የኔ አምላክ እሱ የኔ አምላክ መሆኑ እኮራለሁ ደስ ይለኛል የሚል ሰው ልልታ ያምጣ ለጌታ። አላቶቻችሁ የማይወዱት ይሄንን መስማት ነው። አላወቃችሁም እንጂ የተሸሸጋችሁት በርሱ ጉያ ነው። ለዚህ ነው ዘማሪው ሲናገር እግዚአብሔር ይሸከመኛል አለ። አሜን። በትከሻው መሃል አድራለሁ አለ። ብዙ ሰው ይሄ ነገር አይገባውም። በትከሻ መሃል ምን እንደሆነ ታቃላችሁ? ምንድነው? አ ማን ነው ጻል ልጅ ያለው ሰው አለሽ? ጌታ ይባርክልሽ። ተባረክ። አዎ አዎ። አሜን። እስቲ ትቻለሽ? ያዛት አንተ ከኋላ ትከሻው ላይ አርገው ና። በትከሻው መሃል ማለት ይሄ ነው። ና አየኸው? በምን መሃል ነው ያለችው? በምን መሃል ነው ያለችው? በምን መሃል ነው ያለችው? በትከሻው መሃል ያኖረኛል ማለት እንኮኮ ያረጋኛል፣ ይሸከመኛል ማለት ነው። የኔ አምላክ ምን ይለኛል? ይሸከመኛል። የነሱን አምላክ ደግሞ ይሸከሙታል። አልሰማም? ያው የነሱ አምላክ የሚሸከሙት ነው።
የነሱ አምላክ የኛ አምላክ ግን የሚሸከመን ነው በትከሻው መሃል የሚሸከመን ነው አንድ ሰው ለጌታ ማን ነው አምላክሽ የሚሸከምሽ ማን ነው እና ምን ትሆኛለሽ ታዲያ እስኪ ምን ሆናለሁ በይ ተባረክ ሃሌሉያ ጌታ ይባርካችሁ አሜን ዘማሪው ዘመረው ቆይ መዝሙር የኔ አምላክ የሚሸከመኝ እሱ ነው እኔን ያዘኝ ኦሆ እሱ ነው እኔን ያዘኝ አምላካቸው ጆሮ ለዋይ ሰማ አይና ላይ ጆሮ ለዋይ ሰማ እሱን ሁሌ ሸከሙታል ወደዚህ ወደዚህ አረጉታል ወደዚህ ወደዚህ አረጉታል አንቺስ የኔ አምላክ የሚሸከመኝ እሱ ነው እኔ ነኝ ያዘኝ እሱ ነው እነሱ አምላካቸውን አንዴ አንስተው የሆነ ቦታ ያስቀምጡታል አንዴ ተሸክመውት ወደዚህ ይሄዳሉ አንዴ ወደዚህ ያረጉታል የኛ አምላክ ግን የሚሸከማን ነው የኛ አምላክ ግን እግዚአብሔር ነው እስቲ አንድ ሰው ልልታ በየጊዜው የምንለቃቸው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ በየጊዜው የምንለቃቸው የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ።